ከዚያ የሌሊት ዘበኛው ለሴት እልፍኛሽ ከሯ ነግሮ የሴት እልፍኛሽ ከሯ እመቤቷን ቀስቅሳ የጌቶችን መምጣት ስትነግር ወይዘሮ ጥሩ ሳያስቡት ሳይሰናዱ ድንግጥ ባላቸው በዚያ ሰዓት በመድረሳቸው ደንግጠው ግራ ገባቸው። ልብሳቸውን ለብሰው መነሳት ሳይቀር ተደናግሯቸው ብዙ ጊዜ አሳለፉ። ከዚያ የመኝታ ቤት ገረዳቸውን አስከትለው ፊታውራሪ ሰዓት አስነድደው ተከትለዋቸው የመጡት ዘመዶቻቸውና አሽከሮቻቸው ከበዋቸው በተቀመጡበት አዳራሽ ሲገቡ እዚያ የነበረው ሰው አልቅሶ እንደደከመው አዘንተኛ ሁሉም አንገቱን ደፍቶ ዝም ብሎ እዚያ መካከል እሳቱ አጠገብ ባለው ከፍተኛ መደብ ፊታውራሪ ፊታቸው የሚያስፈራ ቁጣ ለብሶ አይናቸው ደም ቆርሶ ነጭ ጠጉራቸው ተንጨብሮ መንታ ቀንዳቸው ግራ ቀኝ ተገትሮ የተኮነነች ነፍስ ተቀብሎ ለመሰቀየት የተሰለፈ የሰይጣናት አለቃ መስለው ተቀምጠው አዩና ጉልበታቸው መበረክረክ ራሳቸው መዞር አይናቸው መሽበርበር ጀመረ። ከዚያ አእምሮን ጨርሶ እንዳልሳተ ሰካራም እየተንገላገዱ ሄደው የኋላቸውን ጉልበት ለመሳም ጎንበስ ለማለት ሲሞክሩ እንዳትስሚኝ የአንቺ መሳም የይሁዳ መሳም ነው ሂጂ እዛ ተቀመጭ አሉ ፊታውራሪ የመደቡን ጫፍ ባገጫቸው ለብሽታቸው አሳይተው። ወይዘሮ ጥሩ እየተንቀጠቀጡ ሄደው ሲቀመጡ ያችን ደግሞ ልጅ ተብዬ ይቱን ጥሪያት አንቺ አሉ ብሽታቸውን ተከትላ የመጣችውን አሽከር። አሽከሯ በሰብለ እልፍኝ ሄዳ ቀስቅሳ ጌቶች መምጣታቸውንና ከመቆጣታቸው የተነሳ ሰው ሁሉ ፈርቶ የሚተነፍስ የሌለ መሆኑን ስትነግራት ያኑ የእሷን ጉድ ሰምተው መምጣታቸው ገብቷት ለጊዜው ደነገጠች። በኋላ ትንሽ ተቀምጣ ስታስብ ቆይታ ያለኝቷ የተስፋዋ መጨረሻ መሆኑን ስትረዳ ፍርሃቱም ድንጋጤውም ተዋትና ለሚጠይቋት ሁሉ በድፍረት ለመመለስ ቆርጣ ሳትሸበር ሳትቸኩል ቀስ ብላ ሄዳ አባቷን ለመሳም መሞከር ይቅርና ሰላም እንኳን ሳትል ከፊታቸው ዝም ብላ ቆመች። አለንጋይ ላምጣ አንተ አሉ ፊታውራሪ ጋሻ ጃግሬውን። ልጃቸው ገና በሩን ስትገባ ሲያዋት ቁጣቸው እንደ እሳት በፊታቸው ሲነድ እየታየ እስቲ ለሁሉም አሽከሮች ይመለሱ አሉ ባላምባራስ ምትኩ። አሽከሮች ወጥተው ቤተ ዘመድ ብቻ ሲቀር ላይ የሆነውን ሁሉ ንገርኝ አንቺ አሉ ፊታውራሪ የልጃቸውን መጥፎነት ለመግለጽ የሚበቃ ስድብ አጥተው እየፈለጉ። በይ ንገርኝ፣ የውስጡን ገላሽን ገልብጬ በላይ ሳላረገው ንገርኝ አንቺ እንደ ተቢስ ወራዳ፣ አንቺ ባስቀመጡሽ ቦታ የማትገኝ ሰው አዋራጭ። ምን ለማወቅ ነው የሚፈልጉት? ይጠይቁኝና የውስጡን ገላይን በላይ ለማድረግ ሳይደክሙ እውነቱን ልንገሩ። እንደው ደስ የሚለው የውስጡን ገላይን በላይ ማድረጉ እንደሆነ ግን መጠየቅም አያስፈልግ፣ ይኸው ፊቶ ቆሜለታለሁ አለች ሰብለ ለኑሮ ተስፋ መቁረጧ፣ አባቷን እንደ ኮሶ መጥላቷ፣ እንደ ጥንብ መጠየፏ፣ እንደ ትንኝ መናቋ ቃል ሁሉ ተሰብስቦ ሊገልጸው እንደማይችል ሆኖ በፊቷ እየታየ። ፊታውራሪ የልጃቸውን ሁኔታ ከፊቷ ሲያዩ በቁጣ ፈንታ ፍርሃት ገባቸው። እንኳን ከሰውነት የተቆረሰ ከደም የተቀነሰ የሚወዱት ልጅ የባዕድ ወዳጅ ምርር ብሎ ሲጠላ ያሳዝናል፣ ያስጨንቃል። ስለዚህ ፊታውራሪ ተስፋ የመቁረጥና የመጥናት ፊት በልጃቸው ላይ ሲያዩ ያ ቀን የአባትና ልጅነታቸው መጨረሻ መስሎ ታያቸውና ፈርተው ከማርቆስ ሌትና ቀን ጋልበው የመጡለትን ሰውን ሁሉ ያን አክል ያሸበሩበትን ነገር አለሳልሰው የሚናገሩበት መንገድ አጥተው ይቸገሩ ጀመር። ሰብለ አንቺ ነሽ ሌላ አሉ ዝም ብለው ፊቷን ሲያጠኑ ቆይተው። እኔ ሰብለ ነኝ፣ ምን ሌላ ያመሰለው? አነጋገርሽ፣ ፊትሽ
ማውቅ የሚፈልጉት እየጠይቁኝና ወነቱን ልንገሮ ነው ያልኩት ታውን የሚጠይቁኝና ልንገሮ አባትሽ እኮ ነኝ አባት ልጅን መቆጣት በእኔ አልተጀመረም ወነተም ይሁን አሰጥ ያንቺንም የኔንም ክብር የሚነካ በቤታችን ላይ ወርደትና ፍረት የሚያመጣ ወሬ ማርቆስ ድረስ ተወርቶ በመጨረሻ ለኔም ስለደረሰኝ በዚህ ባዝንና ብቆጣ አይብዛብኝ በዚህ አልተቆጣው በምን ልቆጣ እንዲህ ያለ ነገር እውነት ከሆነ እንደኔ ላለ ሰው ለቁሞት አይደለም ስለዚህ እውነቱን ንገርኛ አለው ስለምኑ ያ እንዲያስተምርሽ አደራ ያለው ሰው አደራውን በልቶ እምነቱን አጉድሎ ማርቆስ ቢሄድ እንደሞትኩ ቆጥሮኝ ስለደፈረሽ ነፍሰ ጡር ሆነሻል ተብሎ ነው የተነገረኝ ያ ሐሰት ነው ወይስ እውነት አልደፈረኝም ነፍሰ ጡርም አልሆንኩ ቢፈልጉ ባልቴት ያሳዩኝ ነገር ግን እኔ እወደዋለሁ ስትል ሰብለ ጉዱ ካሳ ገብቶ ሰላምታ ሰጠና ተቀመጠ እሱም ማዘኑ ከፊቱ ጎልቶ ይታይ ነበር ተመስገን ጌታዬ ቃልህን የማትበላ ማኝህን የማትከዳ አንተ ብቻ ነህ ተመስገን አሉ ፊታውራሪ ወደ ሰማይ አንጋጠው ማርቆስ በመንበረ ጸባዖቱ በግርማ መለኮቱ ተቀምጦ የተወራው ወሬ ሐሰት ይሁን ብሎ ያዘዘው እግዚአብሔር እንደገና ታያቸውና ዘወር ብሎ እንኳን ይህ ሐሰት ሆነ እንጂ የአንቺ እሱን መውደድ መላ ነው የእኔ ልጅ ያን ከካም የለማኝ ገበሬ ልጅ አትወጅም ዘሩ በአባት በእናቱ የጠራ በአደባባይ የሚያኮራ የታላቅ ሰው ልጅ ታላቅ መኮንን ለምኖኝ ቃል ሰጥቼ መጥቻለሁ አሉ ገበሬም ሰው ነው የገበሬ ልጅም የሰው ልጅ ነው የመኳንንት ዘር ጥሩ የገበሬ ዘር ጉድፍ መሆኑን አውቆ መኳንንት የሚመርጥ ይቸገርበት እኔ የገበሬ ልጅ የሚሉትን ወደዋለሁ እሱ ምንም ሳያጠፋ እኔ ስለወደድኩት ብቻ የሚሰደብበት ምክንያት የለም ከፈለጉ እኔን ይስደቡ አለች ሰብለ እንባዋ ጣምራ ጣምራ ሆኖ እየወረደ ንግግሯን ሳግ እያቋረጠው ያ መተታማ አስማተኛ ደብተራ ያ ጠንቋይ በልጅ አስማት አዙሮባት ነው በጤናዋ እንዲህ አልሆነች ግድ የለም ይንጋ አሉ ፊታውራሪ እንደገና ተቆጥተው እሱ መተታም አይደለም ከማናቸውም መኳንንት ነኝ ከሚለው ሁሉ የሚሻል ጨዋ ነው አለች ሰብለ በልቅሶ ፈንታ እልክ ያዛትና እንባዋን እየጠረገች በጤናሽ ቢሆን እንዲህ የምትናገርኝ አዝን ነበር ነገር ግን ጤና አይደለሽም የአስማተኛ ተማሪ ምናምን አዝሮብሽ ነው እኔን አባትሽን በሰው ፊት እንዲህ የምትናገርኝ ስለዚህ የምትናገሪው አላዝንም የማዝነው ብቻ ጨዋ ነኝ ብዬ ለጨዋ ቃሌን መስጠቴ ነው ከዛሬ ጀምረው ይወቁት ነፍስና ስጋዬ አብረው እያሉ ለማልፈልገው ሰው ምንም ቢሆን አልሸጥም ሬሳዬ ዋጋ አያወጣላችሁም እንጂ በሱ እንደፈለጋችሁ ተጫወቱ ስትል ሰብለ በብርቱ ቁጣ በዛብህ ያቆራኛት ሰይጣን ሕይወቷን በገዛ እጇ እንድታሳልፍ ያደርጋት ይሆናል ብለው ፊታውራሪ ፈርተው እግሯ በእግር ብረት እጇ ተገጥሞ በመቀነት ታስሮ እሳቸው እልፍኝ እንድትቀመጥና ራሳቸው እንዲጠብቋት አደረጉ አይደለም አለ ጉዱ ካሳ ሰብለ ስትታሰር አይቶ ንዴቱን አዘኑን አላስችለዋልና አይደለም ምን ነው እቺ ልጅ እስከ ዛሬ የሰቀይዋት አንሶ የአባት ደመኛ ሆኖ ስቃይዋን ባያስረዝሙባት ቢበቃት ምን አለ እውነቱን ካልነገርሽኝ እገርፍሻለሁ ብሎ ማስፈራራት እውነቱን ስትነግሮ እውነቱ ከሱ ከንቱ ሐሳብ ጋር ባለመስማማቱ ሰይጣን ነው ያናገረሽ አስማት ዞሮብሽ ነው ብለው አስረው ማሰቀየት ምን አድርጊ ይሏታል እባክዎ ተዋት የፈለገችውን ደስ የሚላትን ታድርግ ይህኔ የመሸሻ ልጅ የገበሬ ልጅ የደሃ ልጅ ታግባ የገበሬ ልጅ ማግባት ደስ የሚያሰኛት ከሆነ ሰው ለሚወዳት ልጁ የምትወደውን ከማድረግ ሌላ ምን የተሻለ ነገር አለ ለሀብቱ እንደሆነ የእሱ ሀብት እንኳን ለአንዲት ልጅ ለብዙ ይበቃል ያለዚያም እኛ ዘመዶቿ ተረዳርተን እናቋቁማቸዋለን
زرونس دمونس نانتنا زبدوچو تردار تاچو لوو تاچو ايگه تازر يبالا باتلی تادر بود اللاچو سو گتا تبلو لجوم يگتا لی تبلو يمي كبرنا يمي تافر بابتو قطلو مجلو تاونو انجي بزرو بدمو عدل سو بزولو لها سدو انجي تزبعنو يمي نورو بابتو نونجي بزرو عدل نظر بيون نورو كسو زبدوچ بزوچو عندان دبرينكو حتو لسو قبرنا تقدرو بان نورو نبر ብዙዎች የጆረት እንኳን የነጋዴ ጎረ ደማኖች የነጋዴ ጫኞች ባልሆኑ ነበር ብቻዬን ሁሉ እንተውና እባክዎች ተዋት የምትወደውን ታግባ እባካችሁ ይህ ሰው የምናገረውን አያውቅምና አንድ በሉልኝ ይህ የምትወደውን ታግባ ይለኛል ሰው አስማት ከዞረበት ሰይጣን ከተቆራኘው የሚወደውን ምን እንደሆነ ያውቃል ሰው ጤና ከሆነ ያላቸው ያለ ጓደኛው ይወዳል ቢወድስ እንኳን እንደሱ ያለች ቆንጆ በገኝስ ብትሆን ብዙ ሰው ፊት ገለን ወልጃለውና አገባለው ብላ ተናግራ ታውቃለች ባካጆ እንሰው ዝማሰኙልኝ የምትወደውን ታግባ ይለኛል ቆይታለ ነገ ያን አስማተኛ ተማሪ አስጂ አስመጥቼ ጀርባውን እንዳባያ በሬ አስገጥቤ ያሰረውን አስማት ካስፈታው በኋላ ሰብለ ዛሬ የተናገረችውን ይደገመች እንደሆነ እነተም አንተ አቂ እንደ ደንቆሮ አንተ እንዳልከው ለልጄ አባት ደመኛ ነኝ አሁን ዝም በለኝ በንጉስ ካሳ ለሰብላ አጎት ነኝ እንጂ አባት አይደለም እኮ ስለዚህ ለሷ ደስታ ካባቷ ይበለጣ አስባለው ብትል ሰው ቀበልክ ይላል እንዲያውም በዛብህ አስማት አዞረባት ሰይጣን አቆራኛት ተብሎ በከንቱ ይታማል እንጂ ለልጅቱ አስማትና ሰይጣን ይሆናት ያንተ ትምህርት ነው ሰው ሁሉ ሰው ነው ሰው የሚወደውን እንጂ የሚመስለውን ማግባት የለበትም ለያልክ ሰብከህ ነው እዚህ ያደረስካት አንተ ባሪያ አግብተህ ለወገኑ ሁሉ ማፈሪያ መሆነ አንሶ ደሞ ሰው ቤት ገብታት በጥብጥ ሁለተኛ ምዝ ቤት እንዳደርስ አሉ ወይዘሮ ጥሩ ባላቸው ከተቆጣቸው ጀምሮ ዝም ብለው ቆይተው አዎ ሁለተኛ እዚህ እንዳደርስ አሉ ፊታውራሪም ተቀበለው እኔ ድሮንም እሷን ብዬ ነው እንጂ እዚህ ቤት የምመጣ ሌላ ጉዳይ የለኝም ከእንግዲህ ወዲያ ግን እሷም እንደ ድሮ እሷ አትሆን እኔም ሌላ አይነት ሰብለ ለማየት አልመጣ ብቻ አንድ ነገር ልንገራችሁ ይህች ልጅ አንድ ነገር ብትሆን ደመላሿ እኔ መሆኔ ነው እኮ ብሎ ጉዱ ካሳ የመጣበትን ልቅሶ ለማዋጥ እየታገለ ተነስቶ ሄደ ሰብለም ታስራ አባቷ አልፍኝ ትጠበቀ ስለነበረ ደናውኝ እንኳን አላላትም የእጇ መታሰር በመብልና በመጠጥ ልብስ በመልበስም ጊዜ ችግር ስለፈጠረ ወዲያውም እሳቸው ሌት ከቀን ካጠገቧ የማይለዩ በመሆናቸው የማያስፈልግ ሆኖ ስለተገኘ በታሰረች ማግስት እጇን እንድትፈታ ተደረገ ነገር ግን ስላት ወይም ሹልነት ያለው ብረትም ሆነ እንጨት ባጠገቧ እንዳይደርስ የምትበላውንም ሆነ የምትጠጣውን ነገር ሁሉ መጀመሪያ በሳቸው ፊት አክራቢዎቹ ሳይቀምሱ ለሷ እንዳይቀርብላት አጥብቀው ይጠነቀቁ ነበር ፊታውራሪ ቁጭ ብለው ልጃቸውን ሲጠብቁ ፊቷ ህይወት እንደሌለው ጥሩ ምስል ፍዝዝ ብሎ አይኖቿ ብዝዝ ብለው ፊት ለፊት ተተክለው ይቆዩና ድንገትም ባዋ በጉንጯ ያወጣውን መንገድ ተከትለው ሲሄድ የማያቋርጥ ሳገስ ይተናነቃት ያዩና ወይኔ መሸሻ ይህ አጥማጅ አስማተኛ ተማሪ በልጄ ተጫወተባት ምነው ጌታዬ እንደ ለአንድ አፍታ በጄ ጥለኸው በልጄ እንደተጫወተ ጀርባውን የዝንብ መጫወቻ ባደርገው ሌላ ምንም አለምንም ይህን ብቻ ጌታዬ ይህን ብቻ አድርግልኝ ይላሉ በብርቱ ስሜት አይኖቻቸውን እግዚአብሔር ወዳለበት ወደ ላይ አንስተው ነገር ግን ፈረሰኞች የማንኩሳን የአዲስ አበባን የድብረ ወርቅንና የሲኖዳን መንገድ እየተከተሉ እግረኞች ዲማ ውስጥ የበዛብህ ወዳጆች ናቸው የሚባሉትን ሰዎች ሁሉ ቤት በየምክንያቱ እየገቡ ሶስት ቀን ሙሉ በዛብህን ፈልገው ስላጡት እንደማይገኝ ተስፋ ተቆርጦ ፊታውራሪ መፍትሄ ጸርና መፍትሄ ስራ የሚያውቅ ሌላ ሰው በሚስጥር ተፈልጎ ቢገኝ የጠየቀውን ዋጋ እሰጣለሁ ብለው ያስፈልጉ ጀመር በዛብህ በበኩሉ
የፍቅርና የፍራት ስረኛ ሆኖ የጉዱ ካሳ ቤት ተሽሽጎ በሰብለ የደረሰው ከሰማው ብዙ ጊዜ ጎልቶ ብዙ ጊዜ በርክቶ እየታየው ነጻ ሳለች የነበረችውና የዚያን ጊዜ የሆነችው እየተለዋወጠ እየታየው የሚበላው ባፉ እየተንከራተተ አይዋጥለት ቢተኛ እንቅልፍ አይወስደው እያደር እንደ ቀረፈቱ ትዛፌ እየጠወለገና እየደረቀ ይታይ ነበር። ያስሯት ሌና አስማት አድርጎባታል ብለው ከሆነና እኔ እጅ የፈታው ካላልኩ የማይፈቷት ከሆነ አሁን ብሄድና ለአኩ ተክን ወይም ጸሎቱ ሃይማኖት እንደግሜ ፈትቻለሁ ብል ምን አለ? መቼም የምደግመውን እያሰማ ድግም አይሉኝ አለ ከጉዱ ካሳ ጋር ይህኑ ነገር አንስተው ሲወያዩ። ነገሩ በዚህ ብቻማ የሚያልቅ ቢሆን ምን ያስቸግር ኖሯል? ታዲያ ሌላ ምን ይኖራል? ምን ነው ነገር የለም። እገርፈዋለሁ ብለው እኮ ነው የሚፈክሩ። ደግሞ ካገኙ እንደፈከሩት ማድረጋቸው አይቀርም ባለጌ ናቸው። ታዲያ ይግረፉኝ እንጂ ምን አለ? እሷ ታስራ ከምትሰቀይ ይግረፉኝ። ነገ የሚድን ቁስን አይደል? አዎ የተገረፈ ጀርባ ቶሎ ይድን ይሆናል። የተሰበረ ልብ ግን እንጃ እንዴት ስትገረፍ አይታ ወይም መገረፍህን ሰምታ ሰው የምትሆን ይመስላል? በአትሞት ልቧ እንደተሰበረ ይቀራል። ለምን ሰደቡት ብላ ያን ያክል ያለቀሰች ያን ያክል የምትሆነውን ያጣች መገረፍህን ያየች ወይም የሰማች እንደሆነ ሰው እንደማትሆን አውቃለሁ። ስለዚህ ከምትሞት ወይም ልብ የሚሰብር ሐዘን ከሚደርስባት ታስራ ብትቆይ ይሻላል። ወዲያው ስንት ቀን አስረው ያኖሯት መሰለ አሁን ይፈቷታል። ጉዱ ካሳ ሲናገር በዛብህ አንገቱን ደፍቶ እየሰማ እንባው ፊቱን ሳይነካ እመሬት ላይ ይንቀባጠር ነበር። እውነትም ጉዱ ካሳ እንዳለው መፍትሄ ጸርና መፍትሄ ስራይ የሚያውቁ ሰው እዚያው ዲማ ተገኝተው መፍትሄውን ስላደረጉላት ሰብለ በታሰረች በአስረኛው ቀን ተፈታች። ጌቶች አንድ ጊዜ ለብቻ ባነጋግሮ ወድ ነበር አሉ አባ ሞገሴ ፊታውራሪ እልፍኛቸው ሰብለ አጠገብ ተቀምጠው ዳዊት በሚደግቡበት በችኮላ ገብተው። ወየው ጉድ ምን እንደማደርጋው ዳዊቴን አቋርጬ ነው እሷ የማነጋግር። ግድ የለም ያቋርጦት ዋና ነገር ነው። ከዚያ ፊታውራሪ የንስሐ አባታቸው እሳቸውን ደስ የሚያሰኝ ነገር ካልያዙ ያን ያክል እንደማይደፍሩ ስለሚያውቁ የአባ ሞገሴን ቃል ለማክበር ሳይሆን ወሬያቸውን ለመስማት በመቸኮል ዳዊታቸውን አጥፈው በሩን ወጣ አሉና ሰብለን ለማየት በሚችሉበት ቦታ ሄደው ቆሙ። የምስራች አሉ አባ ሞገሴ ሰብለ እንዳትሰማ ድምፃቸውን ዝቅ አድርገው። መሰሪ ብሎ ምንድን ነው? መፍትሄ ጸርና መፍትሄ ስራ የሚያውቁ ሰው እዚሁ እኛ ዘንድ ተገኙ። የት? አሉ ፊታውራሪ ፊታቸው ሁሉ በቅጽበት ተለውጦ ከደስታቸው ብዛት የተነሳ ፈገግ እንዳሉ ከንፈሮቻቸውና ጉንጮቻቸው ሲንቀጠቀጡ አይኖቻቸው እንባ ሲሞሉ ይታዩ ነበር። እዚሁ ዲማ መቃብር ቤት የሚኖሩ አባ ተክለ ሃይማኖት የሚባሉ መነኩሴ ናቸው። መቼ መጡ ናቸው? ከመጡስ ብዙ ጊዜያቸው ነው። ብቻ ከመቃብር ቤታቸው አይወጡም። አንዳንድ ምክር ሊጠይቋቸው ከሚሄዱ ወላጆቻቸው በቀር ከብዙ ሰውም አይገናኙም። ታዲያ እሱ እንዴት አወቋቸው? ደግሞስ እንዲህ ያሉ ሰው ከሆኑ ይህን ነገር ደህና አድርገው የሚያውቁ ይመስሎታል? አሉ ፊታውራሪ ትንሽ እንደ መጠራጠር አሉና፣ እኔማ በየጊዜው እየሄድኩ መንፈሳዊ ምክር ስለምጠይቃቸው ደህና አድርጌ ያውቃቸዋለሁ። ይህ ነገር ከደረሰብን ወዲህ ለማንም ሰው የማይነገር ስለሆነ እስቲ እግዚአብሔር ከኛ ለሳቸው ቅርብ ነውና ጸሎት አድርገው የሚገልጽላቸውን መንገድ ያሳዩን ይሆናል ብዬ ሄጄ በሚስጥር ባዋያቸው ቀላል ነገር ነው እኔ ላደርገው እችላለሁ አሉ።
ነገሩን ሁሉ ዘርዝረው ነግሯቸው አቋለው አሉ። አዎ ለማንም የሚነገር አለ መሆኑን ጭምር አደራ ብዬ ነግሬያቸው ለሁሉም ግድ ያለም ብለውኛል። እንግዲህ ማታ ያምጧቸውና ለብቻ ላነጋግራቸው። አባ ተክለ ሃይማኖት ልደታቸው በወለጋ ውስጥ ጉድሩ ከሚባል ክፍል ነው። በልጅነታቸው በዘር መዝሪያ አካላቸው አደጋ ደርሶባቸው ወዲያው ቁስሉ እንደዳነ ከዘመዶቻቸው ኮብልለው ወደ ጎጃም ተሻግረው ካንዱ ተማሪ ቤት ወደ ሌላው እየተዘዋወሩ ንባብና ዜማ ከዚያም ትንሽ ቅኔ ከተማሩ በኋላ መንኩሰው ከጎጃም አድባራትና ገዳማት አንድ ወይም ሁለት ዓመት ያልተቀመጡበት አይገኝም። በዚያን ጊዜ ዲማ ከተቀመጡ አንድ ዓመት አልፏቸዋል። በደረሰባቸው አደጋ ምክንያትም ይሁን ወይም ከፍጥረታቸው ከሰው ጋር ከመጨመር ብቸኛነትን ከመናገር መስማትን የሚመርጡ ሰው ስለነበሩ ብዙ ሰምተው ትንሽ እየተናገሩ እንደሆነም ያኑ ትንሹን ሳይጨርሱ ወዝፈው ስለሚጠውት በብዙ ልዩ ልዩ መንገድ የሚተረጎም ይሆንና ከዚያ ውስጥ አንዳንድ አባ ተክለ ሃይማኖትማ ብለው ነበር የሚያሰኝ ነገር ባለመጥፋቱ ታዋቂ ባህታዊ ይባላሉ። አባ ተክለ ሃይማኖትን ለማናገር ቀጥሎም የተናገሩትን ለማስተዋል ከተቻለ ምንም ቢሆን ቃላቸው መሬት ጠባ አይልም ይባላል። ስለዚህ እንደሳቸው መቃብር ቤት ተቀምጠው በጸሎት ለተጠመዱ ምዕመናን ከቤተ ክርስቲያኑ ከሚላክላቸው መሐራ ሌላ በመልክም በወሬም የሚያውቋቸው ሰዎች አይርሱን እያሉ መብልና መጠጥ ልብስም ገንዘብም እየላኩላቸው ደህና ይቀመጣሉ። ነገር ግን አዘውትሮ የሚለብሱት ደበሎ ስለሆነ ሰው የሚሰጣቸውን ጋቢም ሆነ ኩታ መልሰው ልብስ ለሌላቸው ሰዎች ይሰጡታል። እንዲሁም ገንዘብና መጠጥ ሲሰጡ አይታዩም እንጂ ሰው ከሚልክላቸው ምግብ የሚበልጠውን መሸት ሲል ተሸክመው ወስደው ደጀ ሰላምና መቃብር ቤት ለወደቁ ድሆችና በሽተኞች እየዞሩ ይመጸውታሉ። ታዲያ ይህን ሁሉ ያየ ስለሚያወራ ተመጽውተው መመጽወታቸውም የሚመጸውቱበት ሁኔታም ለትልቅ ጻድቅነታቸው ተጨማሪ ምስክር ሆኖ ይቆጠርላቸው ነበር። ፊታውራሪ አባ ሞገሴንና አባ ተክለ ሃይማኖትን በቀጠሩበት ማታ ከራት በኋላ ምሽታቸውን ከሰብለ ጋር አስቀምጠው ስዕል ቤት በሚሏት የጸሎት ቤት ሄደው ብቻቸውን ተቀምጠው ሲጠብቁ የንስሐ አባታቸው እንግዳውን ይዘው ደረሱ። አባ ተክለ ሃይማኖት መልከቀና እንደሳቸው ያለ አደጋ እንደደረሰባቸው ሰዎች ሁሉ ዘለግ ብለው ከተከሻቸው ትንሽ ሰግደድ ያሉ ሰው ናቸው። ልብሳቸውም ቆባቸውም ደበሎ ነው። ከርዝመታቸውና ከቅጥነታቸው የተነሳ የለበሱት ደበሎ በረዥም መስቀያ ላይ እንደተንጠለጠለ ሁሉ ከጉልበታቸው በታች ረዥም ቅልጥማቸውን ራቁት አድርጎ በአሮጌ ጨርቅ የተጠቀለለ ነገር በሁለት እጆቻቸው ቀደም አድርገው ይዘው ፊታውራሪን ምሕረት እንደሚለምኑ ሁሉ አንገታቸውን ቀልሰው መሬት መሬት እያዩ አንድ ቃል ሳይተነፍሱ በፊታቸው ቆሙ። ሲገቡ ሰላምታ እንኳ ባለመስጠታቸው ፊታውራሪ ገርሟቸው ዝም ብለው አይናቸውን ፍጥጥ አድርገው ይመለከቷቸው ጀመር። ጌቶች አባቴ ተክለ ሃይማኖት እሳቸው ናቸው አሉ አባ ሞገሴ የተፈጠረውን ሁኔታ ሲያዩ ትንሽ እንደመሸበር አሉና። እሳቸው ናቸው እንደምን ነው አባቴ አሉ ፊታውራሪ። አባ ተክለ ሃይማኖት አንገታቸውን ከደፉበት አሁንም ትንሽ ዝቅ አደረጉና ሰላምታውን ለመመለስ ይምጡ እዚህ ይቀመጡ አሉና ፊታውራሪ መቀመጫ ለአባ ተክለ ሃይማኖት እያሳዩ አባ ሞገሴን ውጭ ቆመው ሰው ሲመጣ እንዲከለክሉ አዘዟቸው። የደረሰብኝን ችግር አባ ሞገሴ ነግሮታል አሉ ፊታውራሪ አባ ተክለ ሃይማኖት አንገታቸውን ደፍተው እንደተቀመጡ። አዎ
ታዲያ ይሆን ሎታ ለእግዚአብሔር የማይሆን አለ ለእግዚአብሔር ማምን የማይሆን አለ አዩ ለልዬ መፍቴ ጸርና መፍቴ ስራ እንዲያደርጉላት ነው ያስመጣው ይሄን የመሰለ ነገር ከዛሬ ቀደም አድርገውዋል ወይ ማለት ነው እኔስ እሱ ማለት አይደል ለጋም ነው ወይስ ምንድነው የሚያደርጉላት አባ ተክለሃይማኖት ለተጠየቁት ጥያቄ የቃል መልስ በመስጠት ፈንታ ባሮጌ ጨርቅ ተክለው ያዙትን ነገር ገልጠው ለፊት አውራሪ አሳዩአቸው መስቀል ታዲያ በመስቀሉ ምን ያደርጋሉ በሰው እጅ ተሰራ መስቀል አይደለም ታዲያስ 15 ቀንና 15 ሌሊት ባንድ ግሬ ቆሜ ስጸልይ የተሸለምኩት ነው በአቃቤ ሥራይ በጸላዬ ሰናይ ሁሉ ላይ ስልጣን ያለው ነው ከማን ነው የተሸለሙት ጸሎቱ ላረገለት ፍጡር ሌላ ማን ሸላሚ አለ ከእግዚአብሔር የወረደሎ መስቀል ነው አባ ተክለሃይማኖት አንገታቸውን ደፍተው ዝም ብለው ቆዩና አለመጠርጠር ነው ምንም የሚያስቸግር ነገር የለም ነገሩ ቀላል ነው ነገማታ እዚሁ ቦታ ልጅቱን ብቻዋን ላግኛት ብለው ለመሄድ ተነሱ ይቆዩ መጠጠጥተው ይሄዱ አባቴ አሉ ፊት አውራሪ አይደለም ይቆየኝ ፊት አውራሪ አባ ተክለሃይማኖትን አሰናብተው ወደ ፊኛቸው ተመልሰው የተናገሩትን ሁሉና ከሰማይ የወረደ መስቀል ማየታቸውን ለሰብለ ሲነግሯት ደብተሮችና አንዳንድ አዋቂዎች ነን የሚሉ አታላዮች ብዙዎችን ክፉ መንፈስ ተቆራኝቷቸዋል ወይም አብነት ተደርጎባቸዋል እያሉ በማጥመቅ በመግረፍ ሰውነት በማቃጠል ወይም አንዳንድ ደስ የማያሰኝ ነገር በማብላትም ሆነ በማጠጣት እንደሚያሰቃዩዋቸው ለእሷም ይህን የመሰለ ነገር እንዳይደርስባት ለጊዜው ፈራች ይህን ስታወጣ ስታወርድ ሌሊቱ እስኪገባደድ እንቅልፍ አጥታ ቆይታ በመጨረሻ ታስራ ከመቀመጥ የደረሰ ደርሶባት ከታሰረችበት መፈታት የሚሻል መሆኑን ወሰነች ይልቁንም ምንም እንኳን የታሰረችበት እግር ብረት በጨርቅ ቢጠቀለል እግሮቿን ክፉኛ አቁስሎ በተቀመጠችበት መንቀሳቀስ ሲያቃታት ከእግር ብረት እስክትገላገል ቸኮለች በማግስቱ ማታ አባ ተክለሃይማኖት በተቀጠሩበት ጊዜ ሲመጡ ፊት አውራሪ ሰብለን ይዘው ስዕል ቤት ይጠብቁ ነበር እንዴት ዋሉ አባቴ እሱ እስኪመጡ ብቻዋን እንዳትሆን ብዬ ነው እዚህ የቆየሁ ይበሉ እንግዲህ ሲጨርሱ ያጨብጭቡ ወደኛው ቤት እቆያለሁ አሉና ፊት አውራሪ ወጡ አባ ተክለሃይማኖት ሰብለን ትንሽ ቀና ብለው አዩና እንደማፈረ ብለው እንደገና አንገታቸውን ደፍተው ቆሙ ወዲህ ይምጡ እንጂ አባቴ ይምጡ እዚህ ይቀመጡ አለች ሰብለ መቀመጫ በእጇ አሳይታ አባ ተክለሃይማኖት ዝም ብለው እንደቆሙ መስቀላቸውን ከተጠቀለለበት አሮጌ ጨርቅ ይፈቱ ጀመር ከዚያም የብረት መስቀላቸውን በሁለት እጃቸው ፊት ለፊት ይዘው ትንሽ ወደ ሰብለ ቀረብ ብለው እግሮቻቸውን ገጥመው ቆመው አንዳንድ ጊዜ ወደ ሰማይ አንዳንድ ጊዜ ወደ መሬት እያዩ ይደግሙ ጀመር አፋቸው ሲነቃነቅ ከመታየት በቀር ድምፃቸው አይሰማም ይደግሙ ይደግሙና እያሉ አየሩን ወደ ላይ ወደ ታች ወደ ቀኝ ወደ ግራ በመስቀሉ ይቀጥፉታል እንዲህ ላይና ታች እያዩ ሲደግሙ እያሉ አየሩን በመስቀል ሲቀጽፉ ደግሞ ሲደግሙ ደግሞ አየሩን ሲቀጽፉ ብዙ ቀይተው በመጨረሻ ወደ ሰብለ ቀረባሉና ጎንበስ ብለው መስቀሉን ሳሚ አሉ ሰብለ መስቀሉን ሳመች ተሳለሚው
ሰብለ እንደታዘዘችው አደረገች። ከዚያ መስቀሉን ገልብጠው ያዙና በይ አፍሽን መስቀሉ ላይ ግንባርሽን መያዣው ላይ አሳርፈሽ ትንሽ ዝም ብለሽ ቆይና በኋላ ለምጠይቅሽ ትመልሽልኛለሽ። አሁንም ሰብለ እንደታዘዘችው አደረገች። አይንሽን ጨፍኝው። እሺ ምን ይታይሻል? ምንም አይታየኝ። ምን ይሰማሻል? ምንም አይሰማኝ። እስቲ አስቢና መጀመሪያ ሐሳብሽ ውስጥ የሚመጣውን ንገሪ። እሺ አሁን ሐሳብሽ ምን መጣ? መስቀል ኃይልነ፣ መስቀል ቤዛነ፣ መስቀል ጽንነ፣ መስቀል መድኃኒተ ነፍስነ የሚለው ንባብ ታሰበኝ። መልካም። ሌላ ምንም አልታሰበሽ? የለም። ይህን ሁሉ ችግር ያመጣብሽ ሰው አልታሰበሽም? ሰብለ ዝም ብላ ቆየችና የለም ስትል አባ ተክለ ሃይማኖት መስቀሉን ይዘውላት እንዳጎነበሱ በእጃቸው ለበብ ያለ ውሃ የፈሰሰባቸው መስሎ ተሰማቸውና እንደ መደንገጥ ብለው እንግዲህ በቃ ቀና በይ አሉ። ከዚያ አባ ተክሌ መስቀሉም እጃቸውም የታጠበበትን እንባ መስቀላቸውን በሚጠቀልሉበት አሮጌ ጨርቅ ጠራርገው አድርገው ሲያጨበጭቡ ፊታውራሪ ቶሎ መጡ። ለብቻው ላነጋግሮና ሊሄድ አሉ መነኩሴው። ፊታውራሪ ሰብለን ደግፈው አስነስተው ወደ እልፍኛቸው ወስደው ከእናቷ ጋር ካስቀመጧት በኋላ ተመልሰው መጥተው እመደባቸው ላይ ሲቀመጡ ይበሉ እንግዲህ ሁሉንም ይንገሩኝ አባቴ፣ አደራው አንድ ነገር እንዳይሰውሉኝ አሉ። በዛብህ ልጃቸውን ያቆራኛት ክፉ መንፈስና ያደረገባት አስማት ምን አይነት እንደነበረ ለማወቅ እጅግ ቸኩለው ከእንግዲህ ምንም የሚያሰጋ ነገር የለም አሉ አባ ተክሌ በጣም በለሰለሰ ድምፅ አንገታቸውን ደፍተው። ምን ኖር አለ መሆኑ? ጸላይ ሰናይ ነው? የለም፣ ጸላይ ሰናይ ወይም ሌላ ክፉ መንፈስ አይደለም። ታዲያስ? ብርቱ አስማት፣ ብርቱ ድጋም እዚህ ሀገር ያልተለመደና እዚህ ሀገር ሊፈታ የማይቻል ከሱ በቀር ሌላውን ሰው ሁሉ የሚያስጠላ ድጋም ነበር። ተፈታ፣ አሁን የሚያሰጋ ነገር የለም። እንዴት እኮ እዚህ ሀገር ያልተለመደ ከሆነ እዚህ ሀገር ሊፈታ የማይቻል ከሆነ እንዴት ነው? አሉ ፊታውራሪ በሻከረ ድምፅ ልቅሶ መጥቶባቸው። ከየት እንደተማረው እንጃ፣ ብቻ ለመፍታቱ ግን መቼም የመስቀሉ ስልጣን በዚህ ሀገር ብቻ ባለመሆኑ የመስቀሉ ስልጣን ከአጽናፍ እስከ አጽናፍ በመሆኑ የማይፈታው አስማት የለም። ስለዚህ ተፈታ። አዎ እግዚአብሔር ጥሎ አይጥለኝም። እግዚአብሔር ሁልጊዜ ከኔ ጋር ነው። እግዚአብሔር ስላልጣለኝ ነው እሱ እኔ ጣለልኝ አሉ ፊታውራሪ አይኖቻቸው እንባ ሞልተው የእግዚአብሔርን ስም ባነሱ ቁጥር ወደ ላይ ወደ ጣራው እያዩ። እንግዲህ ልጅቱ ትፈታ፣ ብቻ መጠንቀቅ ነው። እንዴት? ለጥቂት ጊዜ የደረሰው ነገርና የሰውየው ስም በፊቷ እንዳይነሳ ከዋዛ ከፈዛዛ የተቀነሰ መንፈሳዊ ታሪክ እንዲተረክላት ማድረግ መልካም ነው። እዩ አባቴ፣ የጨዋ ልጅ የሆነ እሱም ትልቅ ሰው እጇን ለምኖ ለመስጠት አስቤያለሁ። ታዲያ ምን ይመስሎታል? እሱም ድንቅ ነው እንጂ። እስከዚያ ግን እንዲህ ማድረግ ነው። እስከ ስንት ጊዜ? የሶስት የአራት ወር ዕድሜ። ያን ያክልስ መሰናዶውም ይፈጃል። ታዲያ ለዚህ አጭር ጊዜ እሶ ባጠገቧ ሆነው ይመክሯትና አሁን እንዳሉት የሚስማማውን መንፈሳዊ ታሪክ እየመረጡ ቢተርኩላት ይመችዎታል?
من کفای نبر نگرگن لبزو سو نفس بالا درست لونکو سلوتن دای تاگول بینینا دگمو کممنانی یه تمتووت کو یه ممتووت هچو دویان دای چگرو بینونج آلو اببا لمسمات رگمیش چگر زک تنیارمز سلوتون سی چرسو یه میسلطوات مکری بکن لمسواتو گن جراش هستو ظهرو هم بیون گنزب یه میفلگوتن یکلن سطوات علن لجهدنا هنا یا اببات وگ کدر رسنی کنگری ولی گنزب قد بیم مادرگونه گریل انکوان زایی دروم گنزب قد تاویاد لهم استی سالو تادرگی اگزی افیرن فکار لطایی کننا ملسون نگا اباتی موبسی متو لنگرات چو ملکا کنگری مطت تتت تاویدو یه رکامونم هون ستو سالو آلونا فی تاورالی گنزب مطتم لمستت منوکسی اونی زو ودل فنی لمید سین نسو مطتون اونجی گنزبو لنی ایدلم اهون واسی جیل تشگرو دو وچی امم مطوتو نو امم مطوتو ام سل راسی ایدلم سل مطوتو نیسو وچنو آلو اببا تکلی نو اونجی اونت نو سو اما من حتیات نو ربو امم مطوتو سل اینیا سل اولا چنو ببنگاو اببا مگسی امتو اببا تکلی امانو تسالو تادرگو فی تاوراری تاییکو تن لما فسم یتفکر اللاچون از تاوکو